ባኞ ቤት ውስጥ ከእጅ መታጠቢያ ገንዳ እየቆየ ከሚንጠባጠበው የቧንቧ ውሃ ድምፅ ውጪ ሁሉ ነገር ጸጥ ብሏል። ካለበት የጋራ መኖሪያ ቤት አርቆ እጅግ በጣም አርቆ የሚሰማ የውሻ ጩኸት አለ። ስስ ነው። ሌላም ስስ የመኪና ድምፅ ይሰማል። በቅርበት ግን ሁሉ ነገር በሞት እቅፍ ውስጥ ያለ ነው የሚመስለው። ሞት እምቢ ብሎት የሚታገለው የእጅ መታጠቢያ ቧንቧ ብቻ ነው። ጠብ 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 ይላል። እየቆየ ፈልጎ ነው ያደረገው። እንዲህ ከብዙ ጊዜ በኋላ ከግዳጅ ሲመለስ የሚያርፈው እነዛው ለብ ለብ የደህንነት ሰራተኞች የሚያርፉበት አፓርታማ በራሱ ክፍል ውስጥ አይደለም። እያዩት ይገባና ሳያዩት ይወጣል። ሰው ተመስሎ ንፋስ ተሞልቶ ብርድ ልብስ ለብሶ ፊቱ እንዳይታይ ሆኖ ወፍራም አፉፍ አልጋው ላይ ያስተኛል። ወደ ውስጥ ሲታይ የሚያጥበረብር ፈዛዛ የራስጌ መብራት ይበራለታል። አርቲፊሻል ሽጉጥ ደግሞ ከውጪ አጮልቆ ለሚሰልል ሰው እንዲታይ ሆኖ ነው አልጋው ላይ ጫፍ ላይ ተቀመጠው። እሱ ግን በቅርብ ርቀት በሚስጥር ለብቻው እየተቀያየረ ከሚያዝለት ሌላ አፓርታማ ክፍል ውስጥ ይኖራል። ይህ ክፍልም በተለያዩ ጊዜያቶች ይቀያይራል። በዚህ ፎቅ ላይ አንድ ጊዜ ስምንተኛ ጠለል ላይ ይሆናል። ሌላ ጊዜ ደግሞ ወደ አምስተኛው ይወርዳል። ሁለቱ ጠለሎች በሚስጥር መውጫና መግቢያ ያላቸው በመሆናቸው ቀሪዎቹ ነዋሪዎች ግን ፊት ለፊት አያገኙትም። ነዋሪዎችም ሚስጥራዊ መግቢያና መውጫውን አያውቁትም። ከዚህ በተጨማሪ የጋራ መኖሪያ የተለየ ጥበቃ ስራ የተዘረጋለት ነው። ለብላቦቹ የሚገባቸው ግን በእነሱ አፓርታማ ላይ እንደሚኖር እንደሚያድር ነው የሚያውቁት። አሁን በስምንተኛው ጠለል ክፍል ቁጭ ብሎ በሌሎቹ በአንድ ውስጥ ነው የሚገኘው። ከገባ በኋላ አዲስ ግዳጅ እስኪመጣ ጊዜ ድረስ አይወጣም፣ አይገባም። ሳምንት፣ ሁለት ሳምንት ደግሞም የማይነቃ መስሎ ይተኛል። ያንን ጠብ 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 የሚል ውሃውን አስተካክሎ ይከፍትና ይተኛል። ለብዙ ጊዜ ላይተኛ ስለሚችል አንድ ጊዜ ከተኛ ጨካኝ እንቅልፍ ነው የሚተኛው። ለሁለት ሳምንታት ሳይወጣ ራሱ ሰርቶ እየተመገበ እየታጠበ በበረዶ ቅንጦት በተሞላው ገንዳ ውስጥ ተኝቶ ሲያነብ፣ በሚስጥር የሚቀመጠውን ማስታወሻ ሲጽፍ፣ ሪፖርት ሲያዘጋጅ ይቆያል። ያዘጋጀውን ሪፖርት በሚጠበቅበት ቀን በሚስጥር ሳጥን ውስጥ አስቀምጦ የመጣለትን ትዕዛዝ ያነሳል። ሪፖርቱን አስቀምጦ የመጣለትን አዲስ ግዳጅ ለመመልከት እየተጣደፈ ወደ ክፍሉ ገብቶ የታሸገው ወረቀት ከፈተው። ሌላ ስም፣ ሌላ ፓስፖርት፣ ሌላ አድራሻ፣ ሌላ ማንነት፣ ትዕዛዝ የያዙ መረጃዎች እያገላበጠ በማጥናት መዘጋጀት ጀመረ። የክዋኔው ሰንሰለት አዘጋጀ። ሁልጊዜም በዝግጅቱ ወቅት ስጋት በውስጡ እየተጠነሰሰ ይሄዳል። ወዳጆቹን የሚያገኝበት ጽኑ ፍላጎት አደረበት። በሚያገኛቸው ሰዎች በሙሉ በሞት እቅፍ ላይ የቆሙ ናቸው። ከነሱ ሲለይ ነፍሳቸውን ይቀማሉ። ይህንን ያውቃል። ይህ እየተነገረው ነው እንግዲህ የሰለጠነው። ይህንን አልፎ ሄዶ ያገኛቸው የቅርብ በሚላቸው ሰዎችን አጥቷል። የሴት ልጁን እናትም አጥቷል። በዚህ የተነሳ ከአለቆቹ ጋር ከፍተኛ ግጭት ውስጥ ገብቷል። በዚህም ከልጁ እንደራቀ ብዙ ዓመታት አልፈዋል። ድጋሚ ላለማግኘትም የወሰነና ውሳኔዎች በጊዜ ሂደት ይፈትኑታል። አምስት ሆኖ ነው የተለየ የረቀቀ የስለላ ስልጠና የወሰዱት። ዓለም አሉኝ የምትላቸው የስለላ ጥበብ ሁሉ ወስደዋል። የትኛውም መሳሪያ ከመጠቀም ጀምሮ ራስን ፍጹም እስከ መቀየር ያለ ጥበብ ተክነዋል። ከአየር ተወርውሮ የመውረድ ፈተና የመቋቋም የሀገር ሚስጥር የመጠበቅ ከፍተኛ የሃይማኖቶች ትምህርት የታሪክና የሳይንስ ምርምሮች አድርገዋል። አምስቱም ሶማሌኛ፣ ዙለኛ የአፍ መፍቻቸውን ያክል ቢያውቋቸውም ሩሲያኛ፣ ፈረንሳይኛ፣ እንግሊዘኛ፣ አረበኛ ቋንቋዎችን ከመቻል አልፈው በስልጠና ወቅት የተራራቁ የሥነ ጽሑፍ ስራዎች ሰርተው በየሀገሪቱ በተለዋጭ ስም እንዲታተምላቸው ሆኖ ከፍተኛ ተደናቂነት አትርፈዋል። ከሀገር ውስጥ ትግረኛ፣ ከትግረኛም ደግሞ እስከ ኤርትራ ባሉ ዜዎች፣ ኦሮምኛ ከሸዋ አርሲ ሀረር ባሉ ዜዎች፣ አማርኛ ከጎንደር እስከ ጎጃም ባሉ ዜዎች ተክነዋል። የስልጠና መርሃ ግብር እንዳጠናቀቁም ሞስዳን ሲአይኤ ውስጥ ያሉ ሀገራቶች የተመለከቱ ዶሴዎች እንዲፈትሹ የመጨረሻ ፈተና ተሰጥቷቸው እሱ በሀገራችን ላይ የተነጣጠሩ የሞስድን
ድብቅ ሚስጥራት ይዞ ተመለሷል። ሁለቱ ሴቶች ሲአይኤ ሲፈተሽ ተደርሶባቸው አንዷ ስታመልጥ አንዷ ስትያዝ ሳይናይድድ ውስጥ ህይወቷ አልፏል። መሞታን ያወቁት የከፍተኛ ማዕረግ ኒሻን በከፍተኛ ግዳጅ ላይ እያሉ የተሰው የሀገር ልጆች ስምና ማዕረግ በሚሰፍርበት በማዕከላዊ ኮሚቴ ህንጻ ውስጥ ባለው የተከበረ ቦታ ከአንድ ጀነራል ቀጥሎ ሲቀመጥ በማየታቸው ነው። አሁን ቀሪ ጓዲቱና አንድ ጓድ የት እንዳሉ ምን እየሰሩ ምን አይነት ግዳጅ ላይ እንደሆኑ ባያውቅም፣ ሌላ ጓዱ ግን በአንድ አስቸኳይ ስራ ለውስን ቀናት አግኝቶት ነበር። በአንድ ጠይም አረበኛ ተናጋሪ የሀገራችን ጎረቤት ጠቅላይ ላይ ዓለም አቀፍ የጦር ወንጀሎች ፍርድ ቤት ባሳለፈው በተገኙበት ይያዙልኝ ትዕዛዝ ምክንያት በሀገራችን ለስራ ጉብኝት መጥተው ሊይዙ ሲሉ ከመንግስት አስቸኳይ የውስጥ ትዕዛዝ ደርሶ እሳቸውን ወደ ሀገራቸው ሲያሸሽ ይህ ጓደኛዬ አባሪ ሆኖ ተመድቦላቸው ነበር ያገኘሁት። ስራውን አጠናቅቆ ሪፖርት ካደረገ በኋላ ለረጅም ጊዜ አልተገናኘንም። በልቡ ግን የሚጠራጠረው ነገር አለ። ተልእኮው ፈጽሞ ሲመለሱ የሀገር ሚስጥር ያወጣሉ በሚል ፍርሃት ተወግዶ ይሆናል የሚል። በዚህ ምክንያት እሱም ከግዳጅ ሲመለስ የሚንቀሳቀሰው በጥንቃቄ ነው። እያንዳንዱ ውልብታ በሱ ህይወት ላይ ትልቅ ገድል ሆና ልትወጣ ትችላለች። ይበሳጫል። እንዲህ መሆን አልነበረበትም በሚል ይበሳጫል። ቀሪዎቹ በስራ ጉዳይ ያገኛቸው ባልደረቦቹ ግን የት በምን ሁኔታ የሰለጠኑ እንደሆኑ ከሰበሰበው መረጃ አውቋል። ለሱ የቀልድ ያክል ናቸው። ለሱ ቢጤ ድሃዎች፣ ደህንነቶች ሽፋን የተደረገላቸው እንደሆኑ ገብቶታል። ለብ ለብ ናቸው። የመረረ ነገር አውቁ። የስልጠና መርሆችን ሙጥኝ ብሎ የያዘ ችኩ ነው ሲሉ ያሙታል። በአንድ የጋራ መኖሪያ ላይ እየኖሩ የማያገኛቸው በዚህ ባህሪያቸው የተነሳ ይመስላቸዋል። በተመሳሳይ ቁልፍ በር ከመክፈት ያለፉ አይደሉም። ክህሎቱን አያውቁ። ክህሎታቸውን ያውቃል። የክዋኔ ሰንሰለቱን አዘጋጅቶ ጨረሰ። ተልኮ ወደ ኤርትራ የሚወስድ ነው። ትዕዛዙን ያዘና መረጃውን አጠፋ። የሃማ ሴኖችን ትግረኛ በክፍሉ ከተገጣጠሙት ማሽን ጋር እያወራ አፉን ፈታ። የሙከራ ደብዳቤ ጻፈ። ዘፈኖችን እየመረጠ አዳመጠ። በፍጹም ስህተት እንዳይገኝበት ይጠነቀቃል። የሞትና የሽረት ጉዳይ ነው። የሀገር ጉዳይ ነው። በደረሰው ደብዳቤ መሰረት ኤርትራ ውስጥ የሚገኝ አንድ እጅግ ጠቃሚ የሆነ ሰነድ አለ። ስለ ሰነዱ ምንነት ዝርዝር መረጃ የለውም። ይህ ሰነድ ያለበትን ትክክለኛ ቦታ የሚያውቅ አንድ ኤርትራዊ ጋዜጠኛ ብቻ እንደሆነ የደረሰው መረጃ ያመላክታል። ስለዚህ ከወዲህ ስለ ጋዜጠኛው ማጥናትና የሚጠቅሙትን መረጃዎች ማሰባሰብ ጀመረ። በኋላም አስመራ ከሚገኙ ታዋቂ ጋዜጠኞች ኮሌጅ በጋዜጠኝነት ሰልጥኖ የተመረቀ መሆኑን የሚያስረዳ የትምህርት ማስረጃ ለራሱ አዘጋጀ። ይህንን ማስረጃ ይዞ ከኢትዮጵያ በዱባይ ወደ አስመራ ተጓዘ። ፍጹም አዲስ አበባ የነበረ ማንነቱን ቀይሮ እናቱ ብትመጣ እንኳን የማታውቀው ሰው ሆኗል። አስመራ አየር መንገድ እንደወረደ ብዙ ሰዎች ተመራርጠው ወደ ልዩ ክፍል ሲወሰዱ እሱም ለብቻው ተወሰደ። አልደነገጠም። እየወሰዱት እያለ ከስደት ተመላሽ የሚል ወረቀት ከኪሱ አውጥቶ ያዘ። እንደሚጠይቁት ያውቃል። በእንግሊዝኛ ምክንያት የተጓተተ ትግረኛ እያወራ ለአንዱ ሬዲዮ የያዘ ወታደር አቀበለው። ወታደሩም ወረቀቱን እንዳየ በፈገግታ ተሸፍኖ ወደ መረጃ ክፍሉ አድርሶ ተመለሰ። መረጃ ክፍል ውስጥ ቃለ መጠይቅ ተደረገለት። የት እንደኖረ፣ መቼ ከኤርትራ እንደወጣ፣ ምን አይነት ተማሪ፣ ምን እቅድ እንዳለው ተጠይቆ ከሚያስፈልገው መረጃዎች ሲንቀሳቀስ ለሚቀርቡለት ጥያቄ የሚያሳይ የይለፍ ወረቀት ተሰጥቶት ወጣ። የጠበቀውን ያክል አልነበረም። የሀገሩ የደህንነት መረብም እያደነቀ በኮንትራት ታክሲ ወደ ሆቴል አመራ። ታክሲው ኒያላ ሆቴል በር ላይ እንዳደረሰው ወደ ውስጥ ገብቶ ትንሽ አረፍ ብሎ ሰው የሚጠብቅ መስሎ ቆየና ድንገት ከአካባቢው ተሰውሮ ሌላ ሆቴል ውስጥ ገባ። በዚያው ክፍል አልጋ ላይ ሁልጊዜ እንደሚያደርገው ያንን የፕላስቲክ ሰውዬ አየር ሞልቶ ብርድ ልብስ አልብሶት አስተኛው። እሱ መሬት ላይ ተደላድሎ ተጋደመ። ደግሞም ተነስቶ ያ ጋዜጠኛ የሚገኝበት አካባቢ የሚጠቁሙትን መረጃዎች ከካርታ ላይ እያነበበ ቆየ። እንቅልፍ ጨርሷል።
አሁን ጊዜው የንቃት ነው። በቀጣይ ቀን ካሜራውን አንግቶ እንደ ልቡ የሚዘዋወርበት ወረቀት ይዟል። በቦርሳው ድንገተኛ መጋለጥ ቢያጋጥመው ራሱን የሚቀይርበት የተለያዩ ነገሮች ሸክፎ ወጥቷል። በቀጥታ ያመራው ጋዜጠኛው በብዛት ቁርስ ይበላበታል ወደ ተባለው ካራቫል ሬስቶራንት ነው። ብዙ ሩቅ አይደለም። ቀደም ብሎ በመድረሱ ሬስቶራንቱ ውስጥ በጣት የሚቆጠሩ ሰዎች ተቀምጠዋል። ከሬስቶራንቱ ውጪ መኪናዎች ውስጥ ሆኖ የሚጠቀሙ ጥቂት ሰዎች አሉ። ራቅ ብለው ጋዜጣ ከያዘ ልጅ ጋዜጣ የሚቀበል መስሎ መኪናው ውስጥ ያሉትን ሰዎች አጠና። እሱ የሚፈልገው ሰው የለም። ጋዜጣውን ተቀብሎ ወደ ውስጥ ዘለቀና በድብቅ ፎቶ ለማንሳት የሚመቸው አንድ ጥግ ይዞ ተቀመጠ። ወዲያውኑ አንድ ትኳድድ አስተናጋጅ ቁርስ፣ ምሳ፣ እራት በሚሆን ፈገግታ ተሸልማ ቀረበች። አጸፋውን ከፈገግታዋ ላይ ለኩሶ መለሰላት። ቁርስና ቡና አዘዘ። ቡና ሲያዝ እንግዳ እንደሆነ ገባት። በትግረኛ እንግዳ እንደሆነ ጠየቀችው። እንግዳ እንደሆነ ከብዙ ዓመት ስደት በኋላ ወደ ውድ ሀገሩ እንደተመለሰ በውቤ ዘይ ዛባ ሲያደርግ መለሰላት። እዚህ ሀገር ብዙ ቡና እንደማይጠጣና እንግዶች ብቻ እንደሚያዙ ነግራው ወደ ስራዋ ዞራ ልትሄድ ስትል በከተማው ጥሩ ቡና የት እንደሚገኝ ጠየቃት። ትሬስ ቴላ ብላው እየሳቀች ዞራ ሄደች። ጋዜጣውን እያነበበ 10 ደቂቃዎች ካሳለፈ በኋላ ቁርስና ቡናውን ይዛለት መጣች። በበኩሉ ብዙ ቡና አይጠጣም። ከሚፈልገው ሰው ጋር ለመቀራረብ ግን ቡና መጠጣት የግድ ሊሆን ስለሚችል ቀደም ብሎ መሞከር ፈለገ። ቁርሱን በልቶ ካጠናቀቀ በኋላ ሳህን ሙሉ ስኳር ወደ ቡናው እየጨመረ ሊያጣፍጠው ሞከረ። ምንም አልለወጥ ያለውን ቡና ትቶ ሻይ አዘዘና እዛው ጋዜጣውን እያነበበ ጥበቃውን ቀጠለ። ጋዜጣውን ጨርሶ በቦርሳ ውስጥ የያዘውን መጽሐፍ አውጥቶ ገለጥ ገለጥ ሲያደርግ የሚፈልገው ሰውዬ ከሌሎች 3 ሰዎች ጋር ወደ ውስጥ ሲገባ አየው። በፎቶ ካየው ጋር ብዙ አይለያይም። እንዳየው መጽሐፉን ወደ ቦርሳው መልሶ ከመይ ከመይ ብሎ የካሜራውን አፍ 4 ሰዎች ወዳሉበት አቅጣጫ በድብቅ አዙሮ ያለ ብልጭታ ያነሳቸው ጀመር። ከነማን ጋር እንደሚገናኝ እንደሚንቀሳቀስ ማጥናት አለበት። ሂሳቡን ከፍሎ ከሬስቶራንቱ በመውጣት በረንዳ ላይ ተቀመጠና እስኪወጡ ጠበቃቸው። ወጥተው በሚገቡበት መኪና እየበዙ ከመጡ መኪናዎች መሃል መለየት አለበት። ከለየ በኋላ የመኪናዋን ባለቤት መኖሪያ አድራሻ ለማወቅ ይጠቀምበታል። እንዳሰበው እየተሳሳቁ ከሬስቶራንቱ ሲወጡ ፎቶ ያነሳቸው፣ ትንሽ ሲሄዱ ደግሞ ቆሞ ሲያወሩ ሲስቁ እሱን ፎቶ ሲያነሳቸው ቆየ። በኋላ ላይ 4 በየራሳቸው መኪና ሲገቡ ፈጥኖ ካሜራውን በመደበቅ መቅረጽ ድምፁን በውስጡ አዘጋጅቶ ወደ ተፈለገው ሰው መኪና ቀረበ። ተፈላጊ ሰውም ምን ልርዳ አለው። እንግዳ እንደሆነና ትሬስቴሌ እንደፈለገ መለሰለት። ኦ እንግዳ ነህ? ወደ ትሬስቴሌ ነው የምትሄደው? ና ግባ፣ አብረን እንሂድ አለው። ከኢትዮጵያ የመጣው እመስለው ወይስ መረጃ ደርሶታል ብዬ ደነገጥኩ። ይሄዳሉ አለ፣ አማርኛ የማይችል ለመምሰል እየሞከረ። ገብተው አብረን እየሄድን እያለን መች እንደመጣ ምን ያክል ጊዜ ውጪ እንደኖረ በትግረኛ ጠየቀው። ለሚቀርብለት ጥያቄም ተገቢውን መልስ እየሰጠ ጋዜጠኛ እንደሆነና በዛ ዘርፍም ሀገሩን ለማገልገል አቅዶ እንደተመለሰ ገለጸለት። ሰውየው ተፍነከነከ። የትግል አጋር ያገኘ በመሆኑ ተደሰተ። እንዲህ እያወሩ ወደ ትሬስቴሌ ሲቀርቡ ድንገት 4 ድፍን የጦር መኪኖች መኪናውን ከበቡት። አማርኛ ሲያወሩ የጠረጠሩት ነገር ልክ እንደሆነ በማመን ከእግሩ ስር ትንሽ ሽጉጥ በማውጣት ጋዜጠኛው ላይ ደቅኖ ንዳው አለው። 4 መኪናዎች በ4 አቅጣጫ ነው የዘጉባቸው። ሽጉጡን አይቶ የደነገጠው ጋዜጠኛ መኪና እንኳን እነዚህን የሚያክሉ የሰቡ መኪናዎች ይቅርና ጠጠር የሚያቆማት ነው። ጋዜጠኛው አጥብቆ መሀል ወደቀ። ላቡ ቁርጥ ሲል እየታየው አለቃዬ፣ እኔ የማውቀው ጉዳይ የለም እያለ ተርበተበተ። ወዲያውኑ ካልታወቀ አቅጣጫ የጋዜጠኛውን ግንባር ጥይት አገኘው። ባለበት ጊዜውን ጨረሰ። የሰራውን ስህተት እያውጠነጠነ ከገባበት ድንገተኛ ማጥ ማምለጫ ሲያስብ በሮቹ ሁሉ ድንገት እንደተዘጉ
ተገለጠለት። የሀገሩ የሰለላ መረብ ጓደኞቹ እንዳጠፋቸው ሊያጠፉት ብለው ስላልቻለ በሴራ ወደዚህ እንደላኩት ተረጠረ። ወደዚህ ደውለው መረጃ አቀብለዋል ማለት ነው አለ። እጁን ከሰጠ ሚስጥር አውጣ ተብሎ በመርመራ ብዙ ሊሰቃይና ፈተና ሊበዛበት ነው። በቁሙ ቆዳውን ቢገፉት እንኳን የሀገሩን የኢትዮጵያ ሚስጥር እንደማያወጣ ያውቃል። ከዛ በፊት ግን ፈተና መሸሽ ወይም ደግሞ ማምለጥ የተሻለ ነው። በያዘው ሽጉጥ ራሱን ሊያጠፋ ወሰነ። አንገቱ ስር አፈሙዙን አድርጎ ጠበቀ። ወዲያው ደግሞ የኮሌታውን ስፌት ተርትሮ አንዲት አነስተኛ ኪኒን አወጣ። በአይኖቹ ላይ የልጅነት ምስሏ ጠፍቶት የማታውቀው ያለ ፍቃድ የቀረችዋ ልጁን መጣችበት። ኪኒኑን ከመውሰድ አመነታ። የተሯሯጡ የቀረቡት የኮማንዶ ኃይሎች እንዳየ ግን ኪኒኑን ባፉ አደረገው። መኪናው በሁሉም አቅጣጫ በሮች ተከፈቱ። ወዲያው በሱ በኩል በሩን የከፈተው በያዘው ሽጉጥ ሁለት ጊዜ መታው። ወደ ሁለተኛው ሰው ሲዞር እጁን ተያዘ። አሁን መድኃኒቱን ወደ ውስጡ ላከው። አይኖቹ በደቂቃ ውስጥ የጋረዳቸው ብዥታ አዙሪት ከመኪናው እንዲወድቅ አደረጉ። ተፈላጊ ሰው ያዘን ብለው ሲደሰቱ ባፍና ባፍንጫው ነጭ ለሀጭ እየተዝረከረከ ሲመጣ ራሱን ማጥፊያ ክኒን እንደወሰደ ገባቸው። በፍጥነት ወደ ሆስፒታል ወሰዱት። በወሩ ነው በደንብ የነቀው። ሰውነቱ ስብር ብር ብሏል። አቅሙ ከርቶታል። ሲነቃ አንድ ጨለማ ክፍል ውስጥ ከአንድ ከስቶ ከሞገገ ሰው ጋር ተተዋወቀ። መንቃቱን አላመነም። ምንም አይነት ሕክምና ቢኖራቸውም ሊያተርፉት አይችሉም ነበር። አሀ የራስ ማጥፊያ ሳይናይድ ሳትሆን ጊዜያዊ ፌንት የምታሰራ እንክብል ናት አለ። የተሰራውን ሴራ ጫፍ እንዳገኘ ገባው። በርካታ ጀብዶችን ሰርቼ ዳናይስ ሳይገኝ እንዳልቀረ ለመጀመሪያ ጊዜ በራሴ ሰው ተጠለፍኩ አለ። በልቡ አንድ ጉልበት የሚቀማ ክህደት ተቀመጠበት። የእሱ ሰዎች እንኳን ባይሆኑም አንድ የተጭበረበረ ነገር ቢኖር እንጂ ስህተት እንዳልሰራ እያወጣ እያወረደ ነገር አለሙ መመርመር ግን መመለስ አልቻለም። በጭንቀት ተይዞ ቀናት አለፉ። ሞጋጋው እስረኛ አያወራም። ምን አለበት ከግርፋቱ የተነሳ ይሆናል ልሳኑን የከዳው ብሎ አስቦ እሱ ብቻ ነው የሚያወራው። በሁለተኛ ወሩ ግን ድንገት ትፈለጋለ ተብሎ ወደ ኤርትራ ማዕከል ምርመራ ተወሰደ። እዛ እሱ ራሱ ምን እንደተደረገበት አያውቅ። አበሳ በዝቶበት፣ ስቃይ በርትቶበት፣ ከመርዝ ኪኒኒ ድካም ያላገገመ ሰውነቱ ተበታተነ። ያውራላቸው ወይም ደግሞ አያውራላቸው አውቁም። ወደ ስር ክፍሉ ሲመለስ ጨርቅ ሆኖ ነበር። አይኖቹ ሞጭሙጨው የፈሰሱ መስለው ነበር። ጉንጮቹ የላተተ ብርቱካን መስለው ወደ ቢጫነት አጋድለዋል። ሰውነቱ ወደ ጭራሮ እየተቀየረ መጣ። ሞጋጋው እስረኛ ሲንከባከበው ሰነበተ። ትንፋሹን ለማዳመጥ መዳፉን ቁልቁል ደፍቶ ካፍንጫው 2 ሳንቲም እያደረገና እየተነፈሰ እንደሆነና እንዳልሆነ ያየዋል። ብን ብን የምትል ትንፋሽ አለች። ምንም የማይገባኝ እስር ቤት ውስጥ 2 ብቻ ናቸው የታሰሩት። እስር ቤቱ ሳይሆን ለልዩ ምርመራ በሰፈሮች ውስጥ አሳቻ ቤቶች እስር ቤት እንደሚያደርጓቸው አይነት ነው። የሽንት ቤት፣ የቁርስ፣ የምሳ፣ የእራት ሰዓት እዚህ ህገ ወጥ ናቸው። ደህና ውሃ እንኳን የሚገኘው በቀናት ነው። ትርፍራፊ ምግብም እንዲሁም የቀንጦት ናቸው። ሞጋጋ ሰውዬ ብቻ ነው ከታሰረ 5ኛ ዓመቱን ይዟል። እሱ እስኪመጣለት ሌላ ሰው አላየም። ጥፍሮቹ ተነቃቅለዋል። ቆዳ ሁሉ ነገሩ ወይቧል። ያቺ ብን ብን የምትል ትንፋሽ እየተሻሻለች ትሄድ። አይኖቹ ወደ ቦታዎቹ ተመልሰው በትንሽ በትንሽ ማየት ጀመረ። የማይናገረው ሞጋጋ ሰው አይዞ ሲለው በርሜል ውስጥ ሆኖ እንደሚሰማው ያለ ድምፅ ተሰማው። ለሁለት ሰው የሚመጣውን ትርፍራፊ ምግብ እየበላ ከሞት አፋፍ አወጣው። እንዲህ ከመሆኑ በፊት እዚህ ግድግዳ ላይ ተለጥፎ ይውልና ሲደክመው መጥቶ ይተኛል። አብሮ መቆየት መግባባት ያመጣል። ቀስ በቀስ ተግባቡ። ስለሰሩትም ሆነ ስለ ስራቸው ስለተባሉት ነገር አወሩ። ሞጋጋው ኤርትራ በኮንፌዴሬሽን ከኢትዮጵያ ጋር መዋሃድ አለባት፣
የሚል አቋም በማንጸባረቁ ምክንያት ለዚህ እንደበቃ ነገረው። እሱም ተስፋ ቆርጦ የሆነውን አወራው። ይህንም ማድረጉ ስህተት ሆኖ አላገኘውም። ስለ ልጁ ማንም ነግሮት አያውቅም። ሀገር ማለት ምንድን ነው? ድንገት ጠየቀ ሞጋጋው ሰው። ካወራ ብዙ ጊዜ ስለሆነ አገጩ ሲነቃነቅ ሲወድቅ ሲንገጫገጭ፣ ሀገር ኢትዮጵያ መለሰለት ድካሙ ባልተፈታው ድምፁ። ኢትዮጵያ ማለትስ? ሞጋጋው መልሶ ተረጎመለት። አሸናፊ፣ የበላይ፣ የማይወድቅ፣ ዋጋ የተከፈለለት፣ ዋጋ የሚከፈልለት፣ የዓለም ብርቅ ድንቅ ማለት ይሁ አለው። ትገርማላችሁ እናንተ ኢትዮጵያውያን አለው እየተጠጋው። ፈቀቅ ያላለ ወኔ አስገርሞታል፣ አስደንቆታል። ስለ ተለያየ ነገር እያወሩ እየተወያዩ አብረው ለአመታት ቆዩ። ሞጋጋው ሰው እየመሰለ መተማመናቸው ጨመረ። እሱ ከመጣ የቆየውን ዘበኞች ሲተኙ ለሊት ለሊት እየተነሳ ይቆፍር የነበረውን ለአመታት ደብቆ ሳይናገር የቆየውን የውስጥ ለውስጥ መንገድ አሳየው። በዚህ ከቀጠለ አንድ ቀን እንደሚጨርሰው ሲያወራ ነጻ ሊያወጣው እንደሆነ በማሰብ ወደ ሀገሩ ሲመለስ ስራ ለቆ ልጁን ይዞ ከአካባቢው መሰወር ውል አለበት። ጠያቂ የለም፣ ብርሃን የለም፣ ሰማይ የለም። በኋላ የሆነ ነገር እየሰሩ እንደሆነ በጠበቃዎቻቸው ተደረሰባቸው። ያንን ሰፊ ክፍል ለሁለት ክፍል አጠሩና ለያዩቸው። ሞጋጋ ሰው ሲቆፍረው በኖረው ቀዳዳ በኩል ባደረገው ቁፋሮ ሌሊት ሌሊት እየተነሳ እንደ አዲስ ቀጠለ። ብዙ ከሄደ በኋላ ከእስር ግቢ ውጪ እንደሚያወጣው ሲያውቅ ጥሎ የመሄዱ ነገር አሳስቦት የመሰናበቻ ወሬ ማውራት ጀመሩ። እኔ እኮ እዚህ አልኖርም፣ በቃ ከኤርትራ መውጣት አለብኝ። ከሆነስ እንዲህ የምትነግረው አዛኝና የሚያስጠጋ ሰው አድራሻ ሰጥሃለሁ፣ በዛውም እኔ እዛ እንዳለው ትነግረዋለህ። አይ የእናንተ ሰዎች ይብሳሉ፣ አይታመኑ። የምልህ ሰው እንደምታስበው ሰዎች አይደሉም። አይ እኔ መልካም ሰው ባላገኝ ጥሩ ሰውም በቅቶኛል ወንድሜ ካልክማ ምን አድርጋለሁ? ባይሆን ይህንን ደብዳቤ ይቺን ነገር በአድራሻ ስጥልኝ በማለት ከለበሰው ሱሪ ባት አካባቢ በውስጥ የተሰፋ ልጥፍ ጨርቅ ገንጥሎ አወጣና አቀበለው። ለመነው። ለማን ነው? ለልጄ ነው ወገኔ፣ ለእሷ ከሆነ ሳደርሳለሁ። ስሟ ማን ነው? ስሟ አለና ፈለገ ሄደ። ይገርማል፣ ይህንን ያክል ተራርቀን ነበር፣ አምናን ብለህ ጥራት አለው። ተክዞ ቆይቶ ከትካዜው ሲመለስ በልክ ሄድክ እንግዲህ መሄዱን እያወቅክ ሳትናገር ቀረህ ብለው ይገሉኛል። ደህና ሁን፣ ስላደረክልኝ ሁሉ አመሰግናለሁ። ስትመጣ ገንዘብ ካገኘ አደራ ለልጄ ስጥልኝ አለው። ሁሉን ነገር አዘጋጅቶ የሚጠብቀኝ ሰው አለ፣ እሱ ዘንድ አላጣም፣ እሰጣታለሁ። አታስብ፣ አላማዬን ሳላሳካ አልቀርም። ኤርትራና ኢትዮጵያ መገናኘት አለባቸው። ደግሞም በህይወት ብንገናኝ ደስ ይለኛል። ብርቱ ሰው ነህ። ሀገር የት ነው አለው። ከዚህ ሁሉ ፈተና በኋላ አላማውን አለመቀየሩ እያስገረመው፣ እሱም ኤርትራዊ ነኝ፣ ይህንን ስል ከአንተ ጋር ለመግባባት ለመጀመሪያ ጊዜ ስጠቀመው ነው አለ ንዴቱ እየተነበበበት። ይህ ንግግራቸው ተስፋ የቆረጡ ቀዝቃዛ ቃላት የተዋሃዱ ናቸው። ህይወት በረዳቸው። ሲያወሩ ቆይተው አካባቢው ጭር ሲል ሞጋጋው ሰው ወደ ቁፋሮ ተመለሰ። በዛው ሌሊት ስለተሳካለት ሾልኮ አመለጠ።